ጤና ይስጥልኝ ስሜ ሰላማዊት ገብሩ አምላክ ነው። ይሄ ከእንግሊዘኛ ወደ አማርኛ የምተረጉማቸው አጫጭር ኮርሶች ናቸው፣ ቪዲዮዎች ናቸው። እዚህ ጋር ኤሌክትሪክ፣ ጋዝ፣ ስትሪም ኤንድ ሆም ዩቲሊቲ የሚባለው እነዚህ አራቱ ምንድን ናቸው ነው? አራቱን ሲያገናኙት ምን ከምን ጋር የተሳሰሩ ናቸው? ሁሉም ኤነርጂ ጋር የተሳሰሩ። ኤሌክትሪክ ስንል ኤነርጂ ጋር የተሳሰሩ፣ ጋዝ የምንጠቀመው ለኤነርጂ ነው፣ ስቲም የምንጠቀመው ለኤነርጂ ነው፣ የዩቲሊቲ የምንጠቀመው ለኤነርጂ ነው። ኤነርጂ ከኤነርጂ ጋር የተሳሰሩ። ስለዚህ ምንድን ነው ኤነርጂ የሚል አጠር ያለ አንድ ቪዲዮ እናያለን። ከኤነርጂ ከዩቲሊቲ ከአሁን ከነዚህ ከጋዝ ከስቲም ጋር የተያያዘ እነሱ ጋር የተያያዘ ምንድን ነው ስንል ኤነርጂ እዚህ ጋር አራት መጽሐፎች አሉ። አንዱ ፊቸር ኦፍ ዩቲሊቲ ኦፍ ዘ ፊውቸር የሚለው ከዚህ መጽሐፎች ጋር የተያያዙ ነው። በብዛት ጊዜ ኮርስ ሲሰጡ ትምህርት ቤት አንዳንድ መጽሐፍ ነው የሚያዩት እና የቀሩት ሬፈረንስ ናቸው፣ ከዛ ጋር አብሮ የሚሄዱ መጽሐፎች የሚባሉና እንደዚህ ነው። እዚህ ጋር ኮርስ መጽሐፍ የለም፣ እንደዚህ በሙሉ ሬፈረንስ ብቻ ናቸው። እነዚህ አራት ሬፈረንስ ናቸው። ዘ ኒው ወርልድ ኦፍ ዩቲሊቲ የሚል ሁለተኛ መጽሐፍ፣ ሴኩሪቲ ዩቲሊቲ ኤንድ ኤነርጂ ኢንፍራስትራክቸር የሚል the utility operations and grid system explained simple የሚባለው እነዚህ ጥሩ ሬፈረንስ መጽሐፎች ናቸው እና እነዚህ ኮርሶቹ ጀነሪክ ነው። ስለዚህ ኢንትሮዳክሽን ኮርስ ጀነሪክ ስለሆነ ምንም በአንድ መጽሐፉ አውጥቼ በአንድ መጽሐፍ አይደለም ተጠቀመው እንጂ ጀነሪክ ኢንፎርሜሽን ነው ማቀርበው። ኦኬ እነዚህ በዓለም ላይ የሚታወቁት 16ቱ ገንዘብ የሚያገቡት መንገድ የሚባሉት ናቸው። ይሄን ጨርሰናል። አሁን ደግሞ የምናየው ቪዲዮዎች እየቀዳነ ያለው ስለ ፐር ሪኩዌስት ላይ ነን። በፐር ሪኩዌስት 21 ቶፒክ አለው። ሁሉም ቶፒክ ተመርጠው የተለያየ ቶፒኮችን አብሮ የሚያቅፉ ናቸው። ዛሬ 6ኛ ላይ ደርሰናል። 6ኛ ሳምንት ማለት ነው። 21 ሳምንት ይፈጃል በጠቅላላ እና እነዚህን አይተን እስከምንጨርስ 21 ላይ እስከምንደርስ ድረስ። ኦኬ ኤሌክትሪክ gas, stream and home utility. ኤነርጂ ስናስብ በስንት መንገድ ይመጣል? ኤነርጂ በሰፋ ያለ መንገድ ነው የሚመጣው። በጋዝ ሊመጣ ይችላል። በስትሪም ስንል በሞቀ ውሃን ሲያሞቁት ከሂት ጋር የተያያዘ አንድ ነገርን ሲያሞቁት ከዛ ጋር የተያያዘ ነው የሚመጣ መንገዶች አሉ እና በተለያየ መንገድ የሚመጣ አለ። ከውሃ ኤነርጂ የሚመጣ ኤሌክትሪክ የሚመጣ አለ እና ከዛ ጋር እና ኤነርጂ ምንድን ነው ብለን ልንጀምር ነው። ኤነርጂ ስንል እነዚህን 9ን ያክፋል። አንደኛው ቴርማል ኤነርጂ ነው። ሁለተኛው ሬዲያንት ኤነርጂ ነው። ከዛ ኬሚካል ኤነርጂ አለ፣ ኒውክሊየር ኤነርጂ አለ፣ ኤሌክትሪካል ኤነርጂ አለ፣ ሞሽን ኤነርጂ አለ፣ ሳውንድ ኤነርጂ አለ፣ ኢላስቲክ ኤነርጂ አለ እና መጨረሻው ግራቪቴሽናል ኤነርጂ አለ እና እነዚህ ምንድን ናቸው ብለን ትንሽ ልናይ ነው። ኦኬ ታይፕ ኦፍ ኤነርጂ ኬሚካል chemical energy ስንል ምንድን ነው? Chemical energy is an energy that is stored within the connecting the bond between tiny parts of a substance molecule. ሁለት ኬሚካል ኤነርጂ የሚመጣው ከሞለኪውል ነው እና ሁለቱ እንዴት አድርገው ሁለቱ ሞለኪውል የተሳሰሩበት ጋራ ከዛ ጋር የሚመጣ ነው። ኤነርጂ contained in fuels such as coal, gasoline, natural gas and even sugar እና ኬሚካል ኤነርጂ የሚባለው ሰው ከሚበላው ምግብ ጋራ ኤነርጂ የሚሰጠን በጣም ብዙ ኤነርጂ የሚባል አንዱ ስኳር ነው። ስኳር ብዙ ኤነርጂ ይሰጣል ሰውና አንዱ ፊውል ስናስብ ደግሞ እንትን በኮል ሰዎች ምግብ የሚሰሩበት ወይንም የሚያሞቁበት ቤቱን ምን የሚባለው ከዛ ጋራ ከጋዝሊን አለ፣ ከዛ ናቹራል ጋዝ አለ። ናቹራል ጋዝ ስናስብ ከበጋር ጋራ የተያዘ ከዛ ጋራ ከጋዝ ከሆነ ነገር ጋራ እና ከአየር ሚተን ጋራ የተያዘ ነው። ኦኬ
type of energy, chemical energy. When our body burns sugar during exercise, the sugar components are reorganized and release the energy that was in the chemical bond of the original substance. And ስኳር ከበላን በኋላ ሄደን ኤክሰርሳይዝ ስናደርግ ያ የበላኑ ስኳር ወደ ኬሚካል ኤነርጂ ተቀይሮ ሰውነታችን ጋራ ኤነርጂ ሰጠዋል። ኤሌክትሪካል ኤነርጂ is an energy from a moving electrons እና ኤሌክትሪካል ኤነርጂ የሚባለው የሚነቃነቅ ነው። አተም አለ እና እነዛ ከሞሽን ጋር ከመነቃነቅ ጋር የሚመጡ እነሱ ናቸው። ኦኬ type of energy electrical energy is an energy from moving electrons. All matter is made up of atoms, and atoms are made up of smaller particles called protons, which have positive charge, neutrons, which have a neutral charge, and electrons, which has a negative charge. Atom negative እና positive charge አለው protons የሚባሉ እነዛም neutral ማለት negative ያልሆነ positive ያልሆነ እና እነሱ ናቸው ተነቃንቀው electrical energy የሚሰጡት። Okay, type of energy. Radiant energy is a form of energy associated with moving of light. Radiant የምናስበው ከብርሃን ጋር የሚመጣ ነው ከፀሐይ ጋር የሚመጣ የሰን ኤነርጂ ብለን ሶላር ኤነርጂ የምንለው ከየት ነው የሚመጣው? ከሬዲየንት ኤነርጂ ነው እና energy associated with movement of light ከላይት ጋር የሚመጣ ነው electromagnetic waves and particles እና ከላይት ጋር የሚመጣው ኤሌክትሮማግኔቲክ ዌቭ ጋር የተሳሰረ ነው ከፓርቲክል ጋር የተሳሰረ ነው። Okay, radiant energy includes visible light as well as things that are not visible in the unaided eye like X-ray, gamma ray and radio wave. ከሬዲያንት ጋር ስናስብ ሰፋ ያለ ቦታ ይይዛል እና እነዚህ ውስጥ የሚገቡት አንዱ ኤክስሬ ነው። ኤክስሬ ሄደን እኛ ኤክስሬ ስንነሳ ሰዎች ሄዶ ሆስፒታል ኤክስሬ ሲነሱ ያ ከኤክስሬ እንደዛ አይነት እንትናለ ብርሃን አለ ከብርሃን ጋራ ከዛ ጋር ጋማ ሬይ የሚባል ደግሞ አለ ከዛ ጋር ከሬዲዮ ዌቭ የሚባል አለ ከዛም ጋር የተሳሰረ እሱ ሬዲየንት ኤነርጂ ይባላል። Okay, type of energy. Chemical energy can take the form of either kinetic energy, which is an energy to an object's motion, or potential energy, which is stored energy during the object's positions. And chemical mechanical energy ስናስብ kinetic energy ማለት የሚነቃነቅ energy ማለት ነው እና ሁለተኛው ደግሞ potential energy ማለት አንድ ቦታ ቁጭ ያለና ኤነርጂ ቁጭ ያለ ነው እና በዛ ነው mechanical energy በዛ ሁለቱን የሚተሳሰረ ነው። Okay, type of energy. Nuclear energy ደግሞ አለ. Nuclear energy is the energy released when the nuclei of atoms are split or fused. Nuclear energy ማለት ከፀሐይ ጋር ከፀሐይ የሚመጣ ነው አንዱ መንገዱ ከፀሐይ ነውና በጣም ጉልበት ያለው ኤነርጂ ነው እሱ አንድ ነገር አተምን ኢምፓክት ሲያደርገው ያን ስፕሊት ያደርጋል የዛን ጊዜ የሚመጣ ኤነርጂ ነው። Okay, type of energy. Thermal energy is heat energy or an energy of a moving or visible molecules. Heat and thermal energy are directly related to temperature. እና thermal energy ስናስብ አሁን ውሃ ሳፈላ thermal energy ከዛ ጋር ነው ያን ሂቱ ኤነርጂ አድርጌ ልጠቀመው እችላለሁ ከሂት እና በብዛት ፋክተሮች ይጠቀሙታል እንደዚህ አይነት ኤነርጂ እና ያን አይነት ኤነርጂ ነው thermal energy ይባላል። Adjacent objects that are directly different temperature will potentially transfer heat or try to come to the same temperature እና የሞቀ አየር ወደ ላይ ሄዳ ቀዝቃዛ አየር ወደ ታች ሄዳ ያ ቤቱ ስናሞቅ አየሩ ይነቃነቃል። ውሃ ውስጥም the same ነው። ውሃ ጋራ ስናስብ
ከታች የሞቀው አየር ወደ ላይ ሄዳልና የላያውን ያሞቀው ይመጣ ብረድስቱን መጀመሪያ ቂጡ አካባቢ ያለ ሞቃል ከዛ ቀስ ብሎ ወደ ላይ ሄዳል ሙቀቱ ማለት ነው ኦኬ እዚህ ጋር በታይፕ ኦፍ ኤነርጂ የሚባለውን እነዚህን ዘጠኙን አስተዋውቀናል አሁን ደግሞ ፍሪ ኤነርጂ ስናስብ ከኤነርጂ ተጠቅመን እንደገና መጠቀም እንችለው አይነቶች ናቸው ሪዩዘብል ኤነርጂ ይሆናሉ አንዳንዶቹን ኤነርጂ ጋዝ ፔትሮሊየም ኤነርጂ መኪናው የምንጠቀመው እሱን አይነት መኪናው የሚያነቃንቀው ኤነርጂ ያልቃል ምን በላው ኤነርጂ ያልቃልና በየጊዜው ተክለን ብለን መብላት አለብንና ያ ኤነርጂ የሚያልቅ ነው ሪዩዘብል አይደል አንዳንዶቹ ኤነርጂ ደግሞ ሪዩዘብል ናቸውና ልዩነታቸው ምንድነው ኦኬ እሱን ልናይ ነው ይቅርታ ሪኒዌብል ኤነርጂ reusable እንደገና መጠቀም ማለት ነው renewable መታደስ okay renewable energy is the energy that is collected from a renewable resources that are naturally replenished on the human time scale it includes sources such as sunlight wind rain tide wave and geothermal heat okay እና እዚህ ጋር የሚለው እንደገና ማያልቅ ነው ማለት ፀሐይ ሁሉ ጊዜ ትመጣለች ከዛ ኤነርጂ መውሰድ ማያልቅ ንፋስ ሁሉ ጊዜ ያለ ተጠቅመኑ እንደገና መጠቀም እንቻል ነገም ከነወዳም ካዛምና እሱ ራሱ አቬሌብል ነው በተመላልሰን በሰው ለፍቶበት የሚያቀርበው አይደለም ራሱ እዛ ያለ ነው ዝናብ ስንል ንፋስ ስንል ከውሃ ውስጥ ያለው እንትኑ የሚነቃነቀው ከዛ ሞሽን ጋር የተያዘ ታይድ ስንል እሱን አይነት ኦኬ ኤነርጂ is renewable አሁን ምንድነው renewable energy ያለ የቀጠረ renewable energy is a form of source that are naturally replenished but flow limited okay renewable resources are virtually inexhaustible in duration but limited in the amount of energy that is available per unit of time እና renewable energy ቢኖረንም ግን በሰዓት የሚያመጡት የተቆጠመ ነው ከፀሐይ ብርሃን ጉልበት ከዚህ ወር እስከዚህ ወር ያላት ከዛ በላይ ያን ያህል ነው ከዛ በላይ መጠቀም አንችልም እና ያንን ሰፋ ማድረግ አንችል ያለውን ብቻ መጠቀም እንችልና ይቆጥበናል ጥቅሙ ላይ የምንፈልገው ጥቅም ላይ ይቆጥብናልና ለዛ ነው ሪኒዌብልም ቢሆን ያነስ ያለ ነው okay renewable and non renewable ምንድነው ልዩነታቸው renewable ስንል ምንድነው non renewable ማለታችን ደግሞ ምንድነው ሁለቱን የሚለያቸው ነው renewable and non renewable okay energy include coal gas and oil okay non renewable ተመላልሰን ራሱን የሚያቀርብልን አይነት የሚያልቅብን አይነት ሪሶርስ ሲሆን አንዱ ኮል ነው አንዱ ጋዝ ነው አንዱ ኦይል ነው እነሱን ራሳችን አንዴ ሪሶርሱን ተጠቅመን ከጨረሰን በኋላ ባዶ እጃችን ላይ ያስቀምጣን ተመልሰን ምናገኘው አይደል most car trains and planes use non renewable energy እና አሁን የጀመርነው መኪናችን ትሬናችን አውሮፕላናችን ምናምናችን እሱን የሚጠቀም ቤታችን ምናሞቅበት ምንልበት እሱ ላይ renewable energy አላስገባን ስለዚህ እነዚህ የሚያልቁ ኤነርጂዎችን ነው የምንጠቀመው አሁን ይህ ኤነርጂ ሲያልቅ መኪና መንዳት አንችልም አውሮፕላን መንዳት አንችልም ትሬን መንዳታችን እዛ ላይ ያልቃል እና renewable energy የለንም okay they are made by burning fossil fuel or creating energy renewable energy includes solar hydro okay ከአንዳንዶቹ okay እነዚህ ደግሞ ፊውሉን በርን አድርገን ጨርሰን እንጠቀመው አሁን ደግሞ renewable energy ምንድነው ልዩነቱ ስንል ከፀሐይ አንደኛው ከፀሐይ የሚመጣ አንደኛው ከሃይድሮ የሚመጣ አንደኛው ከንፋስ የሚመጣ እነዚህ ሶስቱን renewable energy ብለን ለብዙ አመት ዝም ብለን መጠቀም እንችላለን የሚያልቅበት ቦታ ቀጠሮ የለንም ግን ይቆጥበናል ምን ያክል መጠቀም በቀን እንደምንችል
Okay, type of renewable energy አሁንም እየቀጠለ ነው Okay, biomass, wood waste, municipal soil waste, landfill gas and biogas, ethane, biodiesel, hydropower, geothermal, wind and solar. እነዚህ renewable ይባላሉ እነዚህ አምስቱን ከአምስትም ሰፋ ያሉት ነው የመጀመሪያው ባዮማስ ስንል በተለያየ አይነት ነገር ነው ጨምረው እዚህ ባዮማስ ምንለው እንጨት አለ ሶይል ዌስት አለ ምን አለና ከዚ ላንድ ፊል አለ ከዛ ጋር የተያያዘ ነው ኦኬ what's renewable energy አሁንም የቀጠለ ነው renewable energy is an energy from sources that are naturally replenished but flow limited. Renewable resources are visible in exhaustible and durations but limit in the amount of energy that is available per unit of time. And now renewable energy ማያልቅ energy ለዘላለም ብንጠቀመው ማያልቅ ኤነርጂ ብለን ነው እና ከዛ ጋር የተሳሰረ ነው ኮስቱን ቀነስ ያለ ነው ጥሩነቱ ብዙ አለው በዚህ መንገድ ጥሩ ነው ምንል ደሞ ዞር ብለን ስናየው ደሞ ለምን ጥሩ ለምን መጠቀም የሚያቀተን ስለሆነ ሰው በዛ ያለ ሲመጣ የሚጠቀመው ሰው ያንሳል ምክንያቱም ብዙ አይደለም ያነሰ በቀን ትንሽ የሚያቀርብ ስለሆነ Okay. አሁንም ቅድም እንደገና ያየነውን እነዚህ አምስቱን ነው ለይተን ሴፐሬት አድርገን ነው wood እና wood waste ነው landfill gas and biogas አለ ether አለ biodiesel አለ እና እነዛ biomass ተብለው ከባዮማስ ጋር የተሳሰሩ ናቸው የቀሩት hydro power geothermal wind and solar ነው በስተዛሬ የምናቃቸው የሚባሉት እነዚህ ናቸው ከዚህም በላይ ኤነርጂ ካለ ምን ማናቀው ኤነርጂ ይኖር ይሆናል ግን ያለ ምናቀው ኤነርጂ የሚባሉት እነዚህ አምስቱን ያቀፈነ ኦኬ አሁንም እየቀጠልን ነው renewable energy የሚለው ላይ biomass renewable energy from plants and animals biomass renewable organic material that comes from plants and animals biomass ስንል ኮምፖዚት ጋር የተያያዘ ሊሆን ይችላል ከፕላንት ጋር የተያያዘ ሊሆን ይችላል ከፕላንት የሚመጣ ጋዞች አሉ የተለያየ ጋዞች ከአኒማል ዌስት ጋር የሚመጣ ደግሞ የተለያየ አለ የበጋር ሲባል ከዛ ጋር የተሳሰረ የሚያቀርቡት ፊውሎች አሉና ከዛ ከባዮማስ ማለት ከባዮሎጂ ጋር የተያያዘ ነው Okay. Biomass continues to be an important fuel in many countries, especially for cooking, heating, and developing countries. እና እስተዛሬ ድረስ ይጠቀሙታል እነዚህ ባዮማስን ከፕላንት እና ከእንስሳ ጋር የተሳሰረውን እሱን ፊውል የሚያደርጉትን መንገዶች ብዙ ሀገሮች እስካሁን ድረስ እንደ ፊውል ይጠቀሙታል እና አንዱ መንገድ renewable energy እነሱ ናቸው Okay, type of renewable energy. For the using of biomass fuel for transportation and for electrical generation is an increasing in many developed countries as a means of avoiding carbon dioxide emission from fuel. Okay. አንደኛው ከእንጨት አቃጥሎ ከሚጠቀሙትም ከባዮማስ ጋዙን ተጠቅመው ፊውል የሚያደርጉት እሱ ላይ ይቀንሳል ምክንያቱም የፊውሉ ካርቦን ሞኖክሳይድ የሚሰራውን ካርቦን ዳይኦክሳይድ የሚሰራውን እሱን ፕሮብሌም ይቀንሳል ኦኬ Biomass renewable energy on የሚቀጥል Biomass contains stored chemical energy from the sun. Plants produce biomass through photosynthesis. Biomass can be burned directly from heat or converted to renewable liquid and gaseous fuel through various processes. እና ቅጠሎችን ወደ
ወደ ጋዝ መቀየር ይችላል ወደ ዘይት መቀየር ይችላል በዘይት የሚመጣ ፊውል አለ በጋዝ የሚመጣ ፊውል አለ እና ቅጠላቅጠሎችን በፕሮሰስ አድርገዋቸው ሁለቱን አይነት ሊሰሩበት ይችላሉ ጋዝና ፊውል type of renewable energy የቀጠለን ነው hydropower energy ስንል ከውሃ መነቃነቁን ተጠቅሞ ኤነርጂ ከዛ መስራት ነው እና hydropower energy is moving water people have a long history of using the force of water flowing in a stream and river to produce mechanical energy አሁን በሃይድሮ ፓወር ብለው ከዳም ይሰራሉ ምን ይላሉና ከዛ ኤነርጂ ለመውሰድ ብለው ከዛ ጋር የተሳሰረ ነውና ይሄ በጣም የረዝም ሂስትሪ ያለው ነውና ለብዙ ለሰፋ ላለ ቦታ ለመጠቀም ኤነርጂውን ለብዙ ሰዎች ለማቅረብ ኤነርጂውን ለተብሎ በዛ ኤነርጂ ለመጠቀምና hydropower was one of the first source of energy used in electricity generation and until 2019 hydropower was the largest source hydropower መቀዝቀዝ የጀመረው በ2019 በዩሮፒያን አቆጣጠር ነውና እስከዛ ድረስ በጣም ትልቅ ያለው ያ ትልቅ ቦታ የያዘ ነውና ብዙ ኤነርጂ ተብሎ ነው ከዛ በኋላ አዲስ አይዲያው ሰፋ ያለና የሪኒዌብል ኤነርጂ ጋር በሰፋ ያለ እንዲጠቀሙ ኦኬ type of renewable energy hydropower relies on the water cycle understanding the water cycle is important to understand hydropower now hydropower energy ውሃ ጋር የተሳሰረ ስለሆነ ውሃውን በዚህ ብዙ ውሃ እዚህ ጋር አለ ኤነርጂ ውሃውን ሲነቃነቅ ወደዚህ ወደዛ የሚለውን እሱ ከሱም ጋር የተሳሰረ ስለሆነ ስለ ውሃ አነቃነቅ ድረስ ማወቅ ዕውቀት ያስፈልጋል ኦኬ renewable energy and water cycle ጋር እየቀጠለ ነው solar energy heat water on the surface of the river lake and ocean which causes the water to evaporate አንደኛው heat energy water heat energy ውሃውን ፀሐይ ውሃውን ትመጣለችና ዳመና ውስጥ ተከታለች with the vapor condense into a cloud and falls on a precipitation rain and snow እና ደግሞ ውሃው ደግሞ ሁለት መንገድ ይዘንባል አንዱ በበረዶ አንዱ በዝናብ በውሃ ሆኖ ይዘንባል precipitation collection in stream and river which emptied into the ocean and lake where it evaporates and begins the cycle again እና ውሃ አነቃነቅ ብለን ስናስብ water cycle ብለን የውሃ አነቃነቅ ብለን ስናስብ ከፀሐይዋ ገብታ የምትሰራውንም ጋራ ነው ፀሐይዋ ትመታዋለች ይተናል ዳመና ይሆናል ዳመናው ስኖ ሆኖ ወይንም ዝናብ ሆኖ ይዘንባል ya cycle na okay water in geothermal energy is the heat within the earth the word geothermal comes from the Greek word geo earth and thermal heat geothermal energy is a renewable energy source because heat is continuously produced into the earth and now geothermal energy ደግሞ ከመሬቷ ራሷ ከማከሏ ሊኩድና እሳት ስለሆነ ከዛ ዓለም መሬቷ በጣም ስለሚሞቅ ከዛ ጋር የተሳሰረ ከጂኦተርማል ጋር ከመሬት ሙቀት ጋር የተሳሰረ እንትን ኤነርጂ ነው people use geothermal heat for bathing to heat building and to generate electricity እና geothermal energy ተጠቅመው ቤት ማሞቅ ይችላሉ እና የውሃ ማሞቅ ይችላሉ እና ለምግብ ማሞቅ ይችላሉ እና በዛ መንገድ የሚጠቀሙ geothermal energy የሚጠቀሙ ሰዎች አሉ okay what is geothermal energy energy from moving air wind okay wind is caused by uneven heating of the earth's surface by the sun
because of the Earth's surface is made up of different types of land and water, it absorbs the sun's heat and at different rates. One example of this uneven heat is the daily wind cycle. Now, geothermal energy በሙቀትና የአየር ሙቀትና የአየር መቀዝቀዝ ያነቃንቃል። ሂት ይነቃነቃል። አሁን እንዳልኩት ሂት እሳት ሲመታው ሂት ወደ ላይ ወደ ታች ይላል። ቀዝቃዛ አየር ወደ ታች፣ የሞቀ አየር ወደ ላይ ያለ ሳይክል ያደርጋልና ጂኦተርማል መሬቷ ስትሞቅ ስትቀዘቅዝ ያንንም ዊንድንም ታነቃንቃለች ማለት ነው። ኦኬ what's geothermal energy? አሁን የሚቀጥለን energy from the sun is produced energy for billions of years and is the ultimate source of all of the energy source in the fuel that we use today. People have used the sun's ray, solar radiation for the thousands of years for warmth and the dry heat, fruit and drain. አሁን ቋንጣ ብለን አየር ላይ ቆራርጠን ስጋውን በበርበሬ አድርገን ሰቅለዋለን። እሱ እንዲደርቅ ብለን ቋንጣ እንጀራ ውጭ እናወጣለን፣ ድርቆሽ እንሰራለን፣ ምን እንላለን? እሱ ከፀሐይ የመጣ ሂት ነውና እኛ ፀሐይዋን እንጠቀማታለን። እንደ እዚህ ሀገር ድራየር ብለው ልብስ ማድረቂያ ይሰራሉ እና ልብስ ውጭ አይሰቅሉም። በብዛቱ ማሽኑ ውስጥ ይገባ፣ ማሽኑ ነው በሂት አድርጎ ያደርቀዋል። በብዛት ብዙ ሀገሮች ግን ልብሳቸውን ውጭ ያደርጉታል። ፀሐይዋ ራሷ ታደርቀዋለች እና እንደዛ ጋር እና እሱ ጂኦተርማል ኤነርጂ ነው። ኦኬ what's geothermal energy? Energy from the sun. The sun has produced energy for billions of years, an ultimate source of all the energy source in the fuel we use today. People use the sun as a ray. Okay, ሁለተኛው ደግሞ ከፀሐይ ጋር የተያያዘው ሶላር ሬዲዬሽን ነው እና ከብርሃን ጋር የተያያዘ ቅድም እንዳየነው ከብርሃን ጋር የተያያዘ ኤነርጂ አለና ከሬ ጋር የተያያዘና እነሱም ጋራ ነውና በብዛት ሰዎች ፕሪዘርቭ ለማድረግ አሁን ለተለያየ መንገድ ይጠቀማሉ። አንደኛው ሂት ነው እና ምግቡን ለብዙ ጊዜ አድርቀው አዘጋጅተው ለብዙ ጊዜ ለማስቀመጥ እና ፍሩትንም ያደርቃሉ። ፍሩት የምንበላውን ፍሩትን ያደርቃሉ። ግሬንንም ያደርቃሉ። ግሬን እርጥብ ግሬን ጥሩ አይደለም እና የደረቀ ግሬን ፓውደር አድርገው ዳቦ ለመስራት ምን ለማለት እና ከዛ ጋር ያም ከሶላር ሬዲዬሽንም አብሮት የተያያዘ ነው። ኦኬ እዚህ ጋር ቆመን ትንሽ ቪዲዮ እናያለን። እዚህ ጋር ትንሽ ቪዲዮ ልናይ ነው እንዴት አድርጎ ኤሌክትሪክ እንደሚሰሩ በሁለት ኦልተርኔተር የትልቅ መኪና እና የትንሽ መኪና ኦልተርኔተር አድርገው እዚህ ጋር እጁ ላይ ይዘው የያዘ ኦልተርኔተር ነው። የመኪና ኦልተርኔተር ሁለቱን አገናኝተው በኬብል ያንን ኬብሉ ሲሽከረከር ኤነርጂ ይሰጠዋል። ኤነርጂ በዛ ኤሌክትሪክ ያደርጋሉ። የትም ጉርንጉር ውስጥ ህንድ ውስጥ የተለያየ ኤሌክትሪክ አይጠብቁም እና በራሳቸው እንደዚህ በኦልተርኔተር ጀነሬተር እየሰሩ የራሳቸውን ይጠቀማሉ። ቀላል ሲምፕል ሁለት ኦልተርኔተር አብሮ አድርጎ እንዴት አድርገው እንደሚሰሩ ልናይ ነው። ትንሽ አጭር ቪዲዮ ነው እና እንደዚህ አይነት ቪዲዮ ብዙ ለጥፈዋል ከህንድ ሀገር እንትኖች ህንዶች እንዴት አድርገው ኤነርጂ ከያንዳንዱ ጋር ጉርንጉር ውስጥ እንደሚጠቀሙ እና አሁን እንመልከት። ድምጽ የለውም፣ የሚነጋገር ነገር የለም። ስለዚህ ድምጹን ትቸዋለሁ። ዝም ብለን ቪዲዮን እያየን የዚህን ድምጽ አጥፍቼ እዚህ ጋር ያለውን ድምጽ አጥፍቼ እኔ አወራለሁ። ባለፈው ጊዜ ድምጹን ከፍቼ ላወራ ሞከርኩና አልተመቸም። ኦኬ እንቀጥል። እዚህ ጋር ያሳየናል ኦልተርኔተር እንደሆነ። ይሄ ደግሞ ኦልተርኔተር እንደሆነ ሊያሳየን ነው። ሁለቱን ኦልተርኔተር እንዳይነቃነቅ አንድ ቦታ ላይ ያስቀምጠዋል እና
dynamo into 250 volt electric ይላል ኦኬ እዚህ ጋር ሜትር ሜዠርመንት ሜትር አለው እሱን አስተካክሏል ኦኬ አሁን እዚህ ጋር በቦልት ያረጋውና ያስራዋል እንጨቱ ላይ እንዳይነቃነቅ እና ይሄም የራሱ ኮድ አለው የኤሌክትሪክ ኮድ አለው ይሄኛውም ኤሌክትሪክ እንዲገባበት ይሄኛውም አለው ኤሌክትሪኩን እዚህ ሁለቱንም ኮዱን እዚህ ጋር ያያዘው እሱን አለ አሁን እዚህ ጋር ያሰራው ነው በየውሃ ፓምፕ ይሰራሉ በዚህ ውሃ ፓምፕ ያደርጉበታል እና ለተለያየ ነገር ይጠቀሙታል ይሄ አጠር ያለ ነው የተለያየ ቪዲዮ አለ እንደዚህ አይነት ስለ ኤሌክትሪክ ብዙ ማወቅ የሚፈልግ ሰው ገባ ብሎ ማየት ይችላል ይሄንን ሁለቱን አሰረ አሁን እዚህ ጋር እንደምታዩት ኮድ ይሆንና ኮድ አስገባ መሐከሉ ላይ እና ይሄንን አብሮ እንዲሽከረከር ያደርጋል አሁን ይሄም ኤነርጂ ያመጣል ይሄም ኤነርጂ ያመጣል ሁለቱን ያገናኛል ኤሌክትሪኩን ይሆንና እዚህ ጋር እንደምታዩት አንዱ ሰማያዊ ነው አንዱ ጥቁር ነው ይሄኛው ደግሞ እስኪ እንመልከት ይሄም ሰማያዊና ጥቁር ነው ሰማያዊና ቢጫ ነው ወንስ ጥቁር ነው ሰማያዊና ጥቁር ሰማያዊና ሰማያዊን አብሮ ያስራል ጥቁርና ጥቁሩን አብሮ ያስራል እና በቀለም ይለያያል ይሄ ደግሞ ሶስተኛ ነው ይሄ የኤሌክትሪክ ፕላግ ነው ይሄ መሰኪያ ነው ኤሌክትሪክ መሰኪያ ምን እሱን ጋራ ደግሞ ሌላ የራሱን ዋየር እየፈጠረ ነው እና ሁለቱን ኤሌክትሪኩን ሊሰካበት ነው በቀለም የቀየረው የመረጠው ጥቁርና ቢጫ ነው ጥቁርና ሰማያዊ ነው ይቅርታ እና ሁሉም በጥቁርና ሰማያዊ በቀለም ይቀያየራሉ ማለት ነው ማወቅ ይቻላል እና ይሄ ኤሌክትሪክ መሰኪያ ነው የነሱ ሀገር መሰኪያ ይመስላል ከሱ ጋራ ነውና ሰማያዊና ሰማያዊውን ሶስተኛ አሰረበት ጥቁርና ጥቁሩን አሰረበት ይሄ ኤሌክትሪክ ዳክ ይባላል ሁለቱ ኤሌክትሪኮቹ እንዳይገናኙ የሚያደርግ መሐከል ላይ በቴፕ ያደርጉታል በእና በጥቁር ቴፕ ኤሌክትሪክ ቴፕ ያደርጉበትና ያስሩታል ይሄ እንደዚህ ሲሆን ኮኔክሽኑ ተሳስተው አንዱ ኤሌክትሪክና አንዱ ኤሌክትሪክ አይነካኩም ይሄ አሁን ሊፈትን ነው ሲፈትን እዚህ ጋር እንትን ይሄ የስክሩ ድራይቨር አለ በኤሌክትሪክ የሚሰራ ስክሩ ድራይቨር ይሄንን ቦልቱን እንዲሽከረከር ያደርገዋል አንዴ መሽከርከር ከጀመረ ኤነርጂ ከሰጠ የራሱን ኤነርጂ ፈጥሮ ይሄን ሲያሽከረክር ይውላል ሰው መጥቶ አቁም እስከሚለው ድረስ ይሄው እንዲሽከረከር አደረገው አንዴ ይሄ መሽከርከር ከጀመረ አያቆምም ራሱ አንዴ ከጀመሩት ይሆን አሁን ጀነሬተር ሰራ ቴስት አደረገው ኤሌክትሪኩ እዚህ ጋር በርቷል ሰክቶታል ኤሌክትሪክ እና እየሰራ ነው እዚህ ጋር እጁ እንደዚህ ይለናል ማለት እንፈልገውን አገኘው ነው ኤሌክትሪክ አገኘው እዚህ ጋር እንዲመጣ እና እንደዚህ አድርገው በቀላል በሲምፕል ኤነርጂ በነፃ ኤነርጂ የተሚነቃነቅ በመኪና ነድቼ ከአንድ ቦታ ወደ አንድ ቦታ መውሰድ የሚችለው ኤነርጂ አለኝ ይሆንና በቀላሉ የመጣልን እና በኦልተርኔተር ሁለት ኦልተርኔተር ተጠቅሞ ይሰራል ኦኬ አሁን ኤነርጂ አሁን እንደገና አጠፋው አስቆመው ይሄን ሲሽከረከሩን አስቆመው ከዛ ፕላጉን እንደገና ሊሰካና ሊነቅል ነውና ያያል ሲሰካ ሲነቅል ኤነርጂው እንደዚህ ሲሽከረከር መስራቱ ነው ያለ እና ይሄ መኪና የድሮ መኪናዎች ካለ ኦልተርኔተር ገዝቶ ይሄን ማድረግ ይቻላል ማለት ነውና በጣም ቀላል ነው ኤነርጂውን ይሄን ማስቆም ይቻላል የሚሽከረከሩን ይሄንን እና ቤልቱን መሽከርከሩን ሲያስቆሙት ያቆማል ማሽከርከር ሲጀምሩት ይቀጥላልና ሞተሩ ጥሩ ሆነ ድረስ ይቀጥላል ብዙ ጊዜ ይሰራል ለተለያየ ነገር ይሰራል እና የሚሰካ ኤነርጂ ፖርታብል ኤነርጂ ነው እና ለተለያየ ነገር ሊሰሩበት ይችላሉ ማለት ነው እና ይሄ ለአንድ ቤት ትንሽ ነች ለአንድ ቦታ ለአንድ ሩም ውስጥ አስገብቼ ቴሌቪዥንን አብርቼ ለመለከተበት ይችላል ማለት ነውና
ቀለል ያለ ወዲያው በቀላሉ የሚሰራ ማንንም ሰው መስራት የሚችለው አይነት ነገር ነው ይሄንን ስለ ኤነርጂ ስለምናወራ ኤነርጂ እንዴት እንትን እንዳለ ነው ኤነርጂ እንዴት renewable energy ስናስብ እነዚህ አይነት ኤነርጂ ሞተር ውስጥ ተሰራ ድረስ መጠቀም እንችላለን ማለት ነው ኦኬ ለዛሬ እዚህ ጋር እናቆምና አጠር ያለ ቪዲዮ ነው ኤነርጂ ተሰፋ ያለ ስላልሆነ ቶፒኩ ማለቴ ለኢንትሮዳክሽኑ ብዙ ቪዲዮ ያስፈልጎም ብዬ ነው ኦኬ እዚህ ጋር እናቆማለን